ከአባላት 385 የተገኙ ስለሆነ ሙላተ ጉባኤ ተማልቷል። ወደ ዛሬው ለታ አጀንዳ ከመሄዳችን በፊት ባለፉት ሳምንታት በነበረው ሁኔታ ህይወታቸው ላጡ ዜጎቻችን ሀዘናችን ለመግለጽ ከመቀመጫችን ተነስተን ያን ደቂቃ ሊና ጸሎት እንድናረግ ጠይቃለሁ። ለዛሬው ለት የተያዙ አጀንዳዎች አንደኛ የምክር ቤቱ 6ኛ አመት የስራ ዘመን አራተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ የፌድሪ ጠቅላይ ሚኒስትር ክብር ዶክተር አብይ አህመድ በወቅታዊ አገራዊ ጉዳዮች ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች የሚሰጡትን መልስ ማዳመጥ ናቸው። በዚህ መሰረት በ አራተኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ ርማቶችና ማስተካከያዎች ካሉ ከሌሉ የአራተኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ አመሰግናለሁ። ተቃውሞ ድምጽ ታቀበ የለም። ስለዚህ የምክር ቤቱ አራተኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምጽ ጸድቋል። አጀንዳ 2 የኢፌድሪ ጠቅላይ ሚኒስትር ክብር ዶክተር አብይ አህመድ በወቅታዊ አገራዊ ጉዳዮች ላይ ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ የሚሰጡ ይሆናል። ይሄን እናዳምጣለን። ስለዚህ ጥያቄ ለሚያቀርቡ የምክር ቤት አባላት እድል ሰጣለሁ። የተከበሩ አቶ ሻምበል ነጋሳ። አመሰግናለሁ። የተከበረው አፈ ጉባኤ ክቡር ጠቅላይ ሚኒስትር ስለ ሀገራችን ወቅታዊ ጉዳይ የሰላም ሁኔታ አስመልክቶ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። አንድ፣ ባለፉት አመታት በህወሓት የበላይነት ሲመራ የነበረው ገዢ ፓርቲ ኢህአዴግ ከሁለት አስርተ አመታት በላይ ሀገሪቱን ሲመራ በቆየበት አመታት ህዝቡ በአድላዊ አያያዙ ምክንያት ከጊዜ ወደ ጊዜ የመልካም አስተዳደር እጦት ጥያቄዎችን በተለይም የፍትሃዊ ሀብት አጠቃቀም አለመኖር፣ በልማት ስም ውስን ሰዎች ለመጥቀም ያለበቂ ካሳ እና ያለ ህዝብ ስምምነት ከመሬቱ በማፈናቀል ይህ ለምን ይሆናል ብሎ ሲቃወም ደግሞ በኃይል በማፈንና ጸረ ዲሞክራሲያዊና ኢሰብአዊ እርምጃ በመውሰድ ሲያማርር በመቆየቱ ተቃውሞ እየተቀጣጠለ በመሄዱ በተለይም የወጣቶችን ጥያቄዎች መመለስ ባለመቻሉና ተቃውሞ እየገፋ ከውስጥም የለውጥ ፈላጊ ኃይሎች ትግል ጋር ተመጋግቦ ለውጡ እውን ሆኗል። ለውጡ ያልተዋጠለት የህወሓት ቡድን ወደ መቀሌ በመሸሽ ለውጡን ለመቀልበስ ሌት ተቀን ሲዘጋጅ ቆይቷል። በተለይም እድሜያቸው ለውትድርና ያልደረሱ ታዳጊ ወጣቶችን ሳይቀር በከፍተኛ ደረጃ እየመለመለ ውትድርና በማሰልጠን ሀገሪቱን ለማተራመስ ሲዘጋጅ መንግስት ሁሉንም ከልክ ባለፈ ትዕግስት ሲመለከት መቆየቱ ለምን አስፈለገ? ትዕግስት መብዛቱ ከፍተኛ ዋጋ ስለሚያስከፍል አስቀድሞ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለመናድና ሀገር ለማፍረስ ሲሰሩ ቶሎ ነክቶ የህግ የበላይነት ማስከበር ለምን አልተቻለም ነበር? ሁለት፣ ከ20 ዓመት በላይ የሀገራችንን ሉዓላዊ ድንበር ለመጠበቅ እንዲሁም ከትግራይ ህዝብ ጋር አብሮ እየኖረ ሰብል ሲደርስ ሰብል እያገዘ አብሮ እየሰበሰበ አንበጣ ሲወር እየተከላከለ ያለን ሰራዊት የሀገራችን ክብርና ሉዓላዊነት መገለጫ የሆነውን
ጀግና ሰራዊት ህዝቤ ነው ብሎ የሚተማመነውን መከላከያችን ላይ በማሰር በድግድግ ጨለማ ከጀርባውና ከውስጥ ባደረጃው ኃይል ቶክስ ከፍተውበት ባሰቃቂ ሁኔታ እንዲሰዋ በማድረግና መሰራ ለመዝረፍ ሲል ጁንታው ያደረጃው ኃይል ከዓለም ላይ በዓለም ላይ ተደርጎና ተሰምቶ የማይታወቅ በታሪካችንም እጅግ ዘግናኝ ሆኖ የሚመዘገብ ግፍ ተፈጽሟል። ስለዚህ መንግስት በእነዚህ ኃይሎች ላይ እርምጃ መውሰዱ ተገቢ መሆኑን የሀገራችን ህዝቦች ከሰራዊቱ ጎን በመቆም አረጋግጧል። የሆነውን ጸያፍ ድርጊት በማውገዝም በአደባባይ ሰላማዊ ሰልፍ ወጥተው ድጋፋቸውን እየለገሱ ይገኛሉና መንግስት ህግ የማስከበር ስራውን ሙሉ በሙሉ በማጠናቀቅ በሁሉም አካባቢ የህዝብ ጥማትና ፍላጎት የሆነው ሰላም ሰፍኖ ህዝቡን በልማት ላይ በሙሉ አቅሙ ለማሳተፍ ቀጣ ያለው አቅጣጫ ምን እንደሆነ እና ከህዝባችን ምን እንደሚጠበቅ ማብራሪያ ቢሰጡ። 3 ኢትዮጵያና ኤርትራ በመካከላቸው በተፈጠረው አለመግባባትና ጦርነት ምክንያት ከ20 አመት በላይ መቆየታቸው ይታወሳል። በሀገራችን የመጣውን ለውጥ ተከትሎ ጠቅላይ ሚኒስትራችን ለፓርላማችን ቀርቦ ባቀረቡት የመጀመሪያ ንግግሮ ውስጥ ለኤርትራ መንግስት ያቀረቡላቸው የሰላም ጥሪ ሰምተው በመቀበል በሁለቱ አገሮች መካከል እርቅና ሰላም መፈጠሩ የዓለም መንግስታትን አስደንቋል። ይህን አኩሪ ተግባር ጭምር ከግምት በማስገባት ለርሶም ስራ ክብር የሰላም ኖቤል ተሸላሚ ሲሆኑ ለሀገራችንም ትልቅ የገጽታ ግንባታ ያለው ወይም ዲፕሎማሲያዊ ዋጋ ያለው ተግባር ሆኖ ሳለ ህወሓት የሁለቱን ሀገሮች መታረቅና ሰላም መፍጠር አልወደደም ብቻ ሳይሆን በሚዲያ ሳይቀር ሲወክሱ ይስማሉ። አሁን ደግሞ ኤርትራ ተደርባ ወጋችን በማለት በሚል ወደ ትንኮሳ ገብቷልና በዚህ ዙሪያ ያለው ሁኔታ ትክክለኛው ቢገለጽ አመሰግናለሁ። እሺ አመሰግናለሁ። የተከበሩ ወይዘሮ ገበያነሽ ነጋሽ። አመሰግናለሁ የተከበሩ አፈ ጉባኤ፣ ክቡር የዓለም የሰላም ኖቤል ተሸላሚ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ማብራሪያ ለመስጠት በመሐከላችን በመገኘቱ አመሰግናለሁ። ክቡር አፈ ጉባኤ፣ ባለፈው ህዳር 24 ከ20 አመት በላይ የእናት ሀገሩን ዳር ድንበር ለመጠበቅ ፀሐይና ሐሩር፣ ብርድና ዝናብ፣ ረሃብና ጥም ሳይበግረው የቀበሮ ጉርጓድ ውስጥ እየኖረ የትግራይን ህዝብ እናቴ፣ አባቴ፣ እህት፣ ወንድሜ፣ ወገኔ ብሎ ለትግራይ ህዝብ ልማት፣ ሰላምና እድገት ጉልበቱንና ገንዘቡን ሳይሰስት አብሮ ደፋ ቀና ያለ በነበረው የሀገር መከላከያ ሰራዊታችን ላይ በሀገር ሻጭ ባንዳዎች ክቡር ጠቅላይ ሚኒስትራችን እንዳሉትም በእናት ጡት ነካሾች ለተጎዳውና ለተከዳው በአሰቃቂ ሁኔታ ህይወቱ ለተሰዋው ጀግናው የሰሜን እዝ መከላከያ ሰራዊት አባላታችን የተሰማኝን ጥልቅ ሐዘን እገልጻለሁ። ጠቅላይ ሚኒስትር እርሶ በሰጡት ረቂቅ የአመራር ጥበብና ድንቅ ብቃት በሀገራችን መከላከያዊ ሰራዊት ጀግንነትና ቆራጥ ተጋድሎ በሀገራችን ህዝቦች ጠንካራ የሞራል ድጋፍ በአጭር ጊዜ ለተመዘገበው ድል እንኳን ደስ አለዎት። ሀገራችን ኢትዮጵያ በእርሶ ዛሬም በድጋሜ ኮርታለች ኮርተናልና እናመሰግናለን እያልኩኝ ጥያቄን እንደሚከተለው አቀርባለሁ። በሀገራችን ኢትዮጵያ ባለፈው 2 አመት ተኩል በሁሉም ዘርፍ የሀገራችን ከሀገራችን አልፎ ዓለም ያስደነቀው ለውጥ መመዝገቡ ይታወቃል። ነገር ግን ይህንን
የሀገራችን ፈጣን እድገትና ለውጥ ያልተቀበለው የህዋት ቡድን በሀገራችን ሁሉም አከባቢ ሊባል በሚችል መልኩ አሸባሪዎችን በመመልመል በማሰልጠን የገንዘብና የማቴሪያል ድጋፍ በመስጠት ለውጡን ለመቀልበስ ቢታትርም በሰላም ወዳዱ የሀገራችን ህዝብና በጸጥታ ኃይላችን እየከሸፈ በመምጣቱ ተስፋ የቆረጠው የህዋት ቡድን ባለፈው ወር ማገባደጃ የሀገራችን አለኝታ የወገን ኩራት በሆነው መከላከያ ሰራዊታችን የሰሜን እዝ ላይ ጥቃት በመሰንዘር ጦርነትን በግልጽ ጀምረዋል። ክቡር ጠቅላይ ሚኒስትር፣ ይህን የህግ የማስከበር ስራ መንግስት በሙሉ አቅሙ ፊቱን ወደ ልማት ባዞረበት ሰዓት ተገዶ የገባበት ከመሆኑ አንጻር የትግራይን ህዝብ ከህዋት ጽንፈኛ ቡድን በመለየት እየተወሰደ ያለውን እርምጃ ተጠናቆ የትግራይ ህዝብ ከጁንታው የሽብርና የአፈና አገዛዝ ተላቆ በሙሉ አቅሙ ፊቱን ወደ ልማት እንዲያዞር በቀጣይ የተቀመጠ አቅጣጫ ካለ ማብራሪያ ቢሰጡ። ሁለተኛው በሀገራችን የህግ የበላይነትን ለማስከበር እየተወሰደ ያለው እርምጃ ተከትሎ ሊደርስ የሚችለውን እና ኢኮኖሚያዊና ዲፕሎማሲያዊ ጫናዎችን ለመቋቋም በመንግስት በኩል ያለው ዝግጁነት እንዴት ይገመገማል? በሌላ በኩል የተፈጠረውን ክፍተት ተጠቅሞ ጥቃት ሊፈጽም የሚችል የውጭ ኃይል ቢመጣ ለመመከት ያለን ዝግጁነት ምን ይመስላል? አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ መሰረት ጀማነ። አመሰግናለሁ። የተከበሩ አፈ ጉባኤ፣ ሚኒስትራችን ለመከናሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በመከላከያ ሰራዊታችን ከፍ ያለ ኩራት ይሰማኛል፣ ተሰምቶኛል። ጥያቄን እንደሚከተለው አቀርባለሁ። ይህ ጊዜ ለኢትዮጵያውያን በለውጥ ተስፋ ውስጥ ሆነው እያሉ ግን ደግሞ አሳዛኝ ሁኔታ እያዩና እያስተናገዱ የሚገኙበት ጊዜ ነው። አገር አፍራሽ ህወሓት ወደ ለየለት የዘር ማጥፋት ሀገር ማፍረስ የዘር ማጥፋትና ሀገር ማፍረስ ውጊያ ውስጥ የገባበት ጊዜ ሆኗል። መንግስት አሁን ሳይወድ ህግን የማስከበር ኦፕሬሽን ውስጥ ገብቷል። አሁን ግን እርስዎ ይህንን ህግ የማስከበር ኦፕሬሽን በቁርጠኝነት እየመሩት ስለሆነ እዚህ ላይ ሳላመሰግኖት ማለፍ የለብኝም። ይህ ቡድን በስልጣን ዘመኑ በሰራው ግፍ ምክንያት ከተፈጠረው ለውጥ ውስጥ በራሱ ውሳኔ ከለውጡ ወንጀለኞችን ሁሉ ይዞ ሸሽቷል። ይሁን እንጂ ይህ ኃይል ቢቻለው ለውጡን ቀልብሶ ወደ ስልጣን መመለስ ካልተሳካለት ግን ሀገር የማፍረስ ዓላማ እንዳለውና እንደነበረው ቀደም ብሎም ይታወቃል። ይህ ቡድን ግን በጊዜው ለህግ ማቅረብና ለመቆጣጠርም ይቻል ነበር ብዬ አምናለሁ። ነገር ግን በመንግስት ትግስት ምክንያት ጊዜ ያገኘና በዘረፈው ሀብት በየክልሉ ቅጥረኞችን በማሰማራት በተለይ በአማራ ማህበረሰብ ላይ በማነጣጠር በተከታታይ ህዝብና የክልል አመራሮችንም ጭምር አስጨፈጨፈ። ይባስ ብሎ ደግሞ የትግራይን ህዝብ ሲጠብቀውና ሲያግዘው የነበረውን የአገሪቱን መከላከያ ሰራዊት የክህደት ዘዴውን ተጠቅሞ ጥቃት ፈጸመበት። ጊዜ ወስዶ በታጠቀው ሮኬትም የአማራ ክልልንና የፌዴራል ተቋማትን እስከ መደብደብ ደረሰ። በማይካድራ የንጹሐን አማራዎችን ጨፍጭፏል። ክቡር ጠቅላይ ሚኒስትር፣ ትግስት የጥሩ መሪ እሴት እንደሆነ አውቃለሁ። ነገር ግን ይህ ከልክ ያለፈ ትግስት በጣም ዋጋ አላስከፈለንም ብለው ያምናሉ? አቀሬው ህግ የማስከበር ስራ ቀድሞ ቢሰራ ኖሮ በአነስተኛ ዋጋ አይጠናቀቅም ነበር ብለው ያስባሉ?
በሌላ በኩል ጁንታው አገሬ ማፍረስና ህዝብ ያስጨረሰና ያፈረሰና ህዝብ ያስጨረሰ ነው። ለመሆኑ አንድ ህገወጥ ቡድን ሽብርተኛ ነው ተብሎ የሚፈረጀው ምን ምን አማልቶ ሲገኝ ነው? ይህ ጽንፈኛ ኃይል ግን ምን ቀርቶስ ነው አሸባሪ የማይባለው? ማብራሪያ እንድሰጠኝ ፈልጋለሁ። አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ ወይዘሮ መሰረት አባተ። አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችንም በድል ታጅበው ጥያቄዎቻችንን ለመመለስ ስለተገኙ አመሰግናለሁ። ጥያቄን ከማቅረብ በፊት ዘራቸውን ብቻ ምክንያት በማድረግ በግፍ ለተጨፈጨፉ የማይካድራ ወንድሞቼና እህቶቼ እንዲሁም የሰሜኒዝ የመከላከያ ሰራዊት አባላት የተሰማኝን ልባዊ ሐዘን ለመግለጽ ወዳለሁ። ለቤተሰቦቻቸውና ለመላ ኢትዮጵያ ሕዝብም መጽናናትን እመኛለሁ። በመቀጠል በግፍ የተከፈተብንን ጦርነት በድል ለመወጣት የሚያስፈልጉ ድጋፎችን ከዳር እስከ ዳር በነቂስ በመውጣት ድጋፍ ላደረገው የኢትዮጵያ ሕዝብ የሕግ የበላይነትን በማስገበሩ ተግባር በበላይነት ለመሩት ክቡር ጠቅላይ ሚኒስትራችን እና ለመከላከያ ሰራዊት ከፍተኛ መኮንኖች፣ ለመላው የመከላከያ ሰራዊት አባላት፣ ለአማራ ክልልና ለአፋር ክልል ልዩ ኃይልና ሚሊሻ አመራርና አባላት በሙሉ ኢትዮጵያንና ኢትዮጵያዊነትን ከፍ አድርገው ስላኮሩንና በኢትዮጵያዊነታችን እንድንመካ ስላደረጉን ያለኝን ምስጋናና ትልቅ አክብሮት ለመግለጽ ወዳለሁ። በመቀጠል ሁለት ጥያቄዎች አሉ። ጥያቄዎችን እንደሚከተለው አቀርባለሁ። አንደኛ፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያ መንግስት በኢትዮጵያዊነቱ ድርድር የማያውቀውን የትግራይ ህዝብ ለመመሸጊያነት በመጠቀም ትግራይ የመሸገው ኢትዮጵያ ጠል ጋኔል ራሱ በለኮሰው እሳት ተቃጥሎ እንዲጠፋ ለማድረግ በመከላከያ ሰራዊታችን እንዲሁም በአማራ ክልል ልዩ ኃይልና ሚሊሻ እየተወሰደ ያለው እርምጃ ተገቢና ሁሉም ኢትዮጵያዊ የደገፈው ነው። ሆኖም ግን እርምጃው የዘገየ በመሆኑ ይህ አሸባሪ ቡድን ራሱን በዚህ ደረጃ እንዲያዘጋጅና ምቹ ሁኔታ እንዲፈጠርለት ሆኗል። ይህንም ተጠቅሞ በመከላከያ ሰራዊታችንና በአካባቢው በሚኖሩ ንጹሐን ዜጋ ላይ ለመስማትም ሆነ ለማየት በሚዘገን መልኩ ግድያዎችን እንዲፈጽም እድል ሰጥቶታል። በመሆኑም ቡድኑ ይህንን ያህል ዝግጅት ሲያደርግ መንግስት ለምን ቀድሞ መረጃውን አላገኘም? መረጃ ከነበረስ ለምን ቀድሞ ማክሸፍ አልተቻለም? ሁለተኛ፣ በተጀመረው የህግ ማስከበር እርምጃ አሸባሪ ቡድኑ መደምሰሱና ዋጋውን ማግኘቱ እውን ሆኗል። ሆኖም ግን ቡድኑ ከተደመሰሰ በኋላ ከቡድኑ ጋር ግንኙነት ያላቸው ተንጠባጥበው የተረፉ በሀገር ውስጥም ሆነ በውጭ ያሉ ራሳቸውን የደበቁ አሸባሪ አካላት ዳግም የትግራይን ክልል እንደ ምሽግ በመጠቀም ራሳቸውን በማደራጀት ሀገራችንን ወደ ብጥብጥ እንዳይመልሷት በሚያስችል መንገድ ቡድኑ ከስረ መሰረቱ ለማጥፋት መንግስት ምን ያህል ትኩረት ሰጥቶ እየሰራ ነው? ችግሩን ከመሰረቱ ለማስወገድ ይረዳ ዘንድ ህወሓትና ኦነግ ሸኔ በአሸባሪነት ለምን አይፈረጁም? አመሰግናለሁ። እሺ፣ አመሰግናለሁ። የተከበሩ አቶ ዮሴፍ ዳይሞ። አመሰግናለሁ። የተከበሩ አፈጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በእርሶ በሳልና ቆራጥ አመራር የመከላከያ ሰራዊታችን፣ የአማራ ክልል ልዩ ኃይልና ሚሊሻ እንዲሁም አጠቃላይ ምላተ ህዝባችን ባስመዘገቡት አንጸባራቂ ድል
ኮርተናል ደስም ብሎናል በመከተል ጥያቄዎች እንደምከተለው አቀርባለሁ በሀገራችን ባለፉት 27 አመታት በከፋፍለ ግዛ ጁንታው ጸረ ሰላምና መዝባሪው የህዋት የበላይነት ተሰፈነበት የጭቆናና የአፈና አገዛዝ ስር በስመ ዲሞክራሲና ፌደራሊዝም በሄር በረሰቦችና ህዝቦችን አንዱን ትምክተኛ ሌላውን ጠባብ እንደውም አርብቶ አደረና አጋር በማለት ለሀገራዊ ስልጣንና ፍትሃዊ የህብት ክፍፍል እንደማይገቡ ሲሰብክና ሲገልጽ ኖሯል። የጫፍላቄ ቡድን በስታሊኒዝም ዲሞክራሲያዊ ማዕከላዊነት የፈለገውን ሲያስር ሲገድልና አገር ጥሎ እንዲሰደድ ሲያደርግ ቆይቶ በመላታ ህዝቡና ወጣቶች ተጋድሮና መጠነ ሰፊ መስዋዕትነትና በለውጦ ኃይል ከስልጣን ተባረው መቀሌ በመመሸግ ባለፉት ለተመታት ህገ መንግስቱንና ህገ መንግስታዊ ስርዓቱን በየግዞ መጣስ በማናለበኝነት ከይጉጪ ክልላዊ ምርጫ ማካሄዱና ጦርነት አጫሪ ተግባራት ሲፈጽም መቆየቱ አንሶ በተለያዩ ሀገራችን ክልሎችና ክፍሎችና አካባቢዎች በዘረፈው የኢትዮጵያ ህዝብ ገንዘብ ሀብትና ንብረት ክልልን ከክልል ህዝብን ከህዝብ ሲያፋጅና ሲያስጨርስ መቆየቱ ይታወቃል። ይህ በእንዲህ እንዳለ በሰሜኑ የሀገራችን ክፍል በተለይም በትግራይ አካባቢ ላለፉት 21 አመታት ዳር ድንበራችን ስጠብቅ ከትግራይ ዳሃውና ጭቆኖ ህዝብ ጋር በልማት በማህበራዊና በጸጥታ ሁኔታዎች ሲንከራተቱ በቆዩት የሰሜን እዝ ሰራዊት አባላት ባላሰውበት ወንድምና ጓዴ ብሎ የሚያምነው የህዋት ተላላክና ቅጥረኛ የሰራዊት አባላትና የትግራይ ልዩ ኃይል በሌሊት ባልጠበቀውና ሀገር ሰላም ብሎ በተኘበት ጅብላ ጨፍጨፈና እልቂት ተፈጽሞበታል። ይህ ደግሞ በኢትዮጵያ ሀገረ መንግስት ረጅም ዘመናት ታሪክ ተፈጽሞ አያውቅም። በዚህ አስደንጋጭ ፍጅትና እልቂት መላእተ ህዝቡ ትውልደ ኢትዮጵያውያንና ወዳጅ ሀገሮች ከልብ አዝነዋል፣ ደንግጠዋል፣ ለፍርድም እንዲቀርቡም ጠይቀዋል። ይህን በሀገራችን ታሪክም ሆነ ግብረገብነት አጸያፊ በሆነው እልቂት የተቆጣው መንግስት መከላከያ ሰራዊትና አጠቃላይ የጸጥታ ኃይሎች እየወሰዱ ያለው ከመከላከል ወደ ማጥቃት የተሸጋገረውና ተገደን የገበነውን ህግ የማስከበር ስራን በአጭር ጊዜ በማጠናቀቃችን ወደ ሀገራዊ ቀጣይ ልማትና ምርጫና የተጀመረውን የህዳሴ ግድብ ግንባታ ለማጠናቀቅ ከሞላው ህዝባችንና በየደረጃው ከሚገኙ የህዝብ ተወካዮች ክልሎችና ተቋማት ምን ይጠበቃል? ይህ ጅምላ ጭፍጨፋ በበቂ መረጃና ማስረጃ በማስተገብ ለዓለም አቀፍ ማህበረሰብና ተቋማት በማቅረብ ህዋትና ጁንታው ቡድን በዓለም አቀፍ ህግ መሰረት እንዲጠየቅ ለማድረግ በዲፕሎማሲያችን በኩል እየተሰራ ያለው ስራ ምን ላይ እንደደረሰ ቢገለጽ። በመጨረሻም በአሁኑ ጊዜ በመላ ሀገራችን ይህ ሰው በለው የህዋት ጸረ ሰላም ቡድን የቀበራቸው ፈንጂዎችን በማጥፋትና በመከላከል ዙሪያ ከህዝቡ ምን ይጠበቃል? ህዋትስ ለምን በሽብርተኝነት አይፈረጅም? ይህን አጋጣሚ በመጠቀም በህዝቦች መካከል ጠብ የሚጭሩና የኑሮ ውድነት በመፍጠር የተጀመረውን የማጥራት ዘመቻ አቅጣጫ ለማስቀየር የሚሯሯጡ አካላትን ለመከላከል ያለው ዝግጅትና የተዘረጋው ስርዓት ምን ይመስላል? አመሰግናለሁ። አመሰግናለሁ። የተከበረው አቶ ጌታቸው መለሰ። አመሰግናለሁ የተከበረው አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር ለምናቀርባቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቶ አመሰግናለሁ። እንደኛው የአማራ ህዝብ ለዘመናት ከሌሎች ብሔር ብሔረሰቦች ጋር በመሆን ለህዝቦች ፍትህ ነጻነትና በጋራ ለመኖር ሲታገል የኖረ እንዲሁም እየታገለ ያለ ቢሆንም እስካሁን በአገራችን አስተማማኝ ሰላምና የህግ የበላይነት ሰፍኖ ከሁሉም ብሔር ብሔረሰቦች ጋራ በየትኛውም የአገራችን አካባቢ ያለ ስጋት በመንቀሳቀስ በሰላም በደስታ መኖር የሚችልበት ሀገር ባለቤት መሆን አልቻለም። ይባስ ብሎ ከጊዜ ወደ ጊዜ ግፍና በደል ብሎም ግድያው እንዲሁም በዚህ ዘመን በሰው ልጅ ላይ ሊፈጸም የማይገባቸው ተግባራት ተጠናክረው ቀጥለውበታል። ይህም የሚፈጸመው በኦነግ ሸኔና በትህነግ በቅንጅት እንደሆነ ይታወቃል። በተጨማሪም ይህ ተግባራቸው አልበቃቸው ብሎ
በሁለቱም ኃይሎች የመንግስትን ሆደ ሰፊነት ከፍራት በመቁጠር የልብልብ ተሰምቷቸው በሰሜን እዝ ላይ ዘግናኝ የሆነ ጭካኔ የተሞላበት እርምጃ ወስደዋል። ይህንንም ተከትሎ የሀገር መከላከያ የአማራ ልዩ ኃይልና ሚሊሻ በመቀናጀት በሁሉም ግንባሮች ለሀገር ነቀርሳ የሆኑትን ስግብግብ ኃይሎች በገብበት ገብቶ ወደ ህግ ለማቅረብ ወይም ለዘላለም ላይመለሱ በአምሳያ ወደ ፈጠራቸው ሳጥናኤል ለመላክ በቆራጥነት በመፋለም ላይ እና በውጤቱም ድል በድል በመሆን በሀገራችን ጦርነት ታሪክ ምናልባትም የመጀመሪያው ሊሆን በሚቻልበት ባጠረ ጊዜ የጁንታውን መፈንጫ የሆነውን መቀሌን በመቆጣጠር በደስታና በታላቅ አክብሮት እየተከታተልን እንገኛለን። ይህ ለመላ ህዝባችን የሀገራችን ህዝቦች እፎይታን ፈጥሯል። ከዚህ ባለፈ ግን የኢትዮጵያ ህዝብ ጁንታው ተይዞ ለፍርድ ሲቀር ማየት ይፈልጋል። ለዚህም መንግስታችን ይህንን እንደሚያደርግ ሙሉ እምነት አለን። በአጠቃላይ ለዚህ ቀን ላደረሱን ለሁሉም የጸጥታ ኃይላችን እንዲሁም በየደረጃው ብቃት በብቁ አመራርነት ለሰጡት በየደረጃው ላሉ አመራሮች ምስጋና እናቀርባለን ይገባቸዋል። በሌላ በኩል ይህ ኃይል የመጨረሻ ግባተ መሬት እየተቃረበ ሲመጣ መፍትሄው ፖለቲካዊ ስለሆነ በጠረጴዛ ዙሪያ እንወያይ የሚል ሐሳብ የነበረው ቢሆንም ይህ ጊዜ ለማግኘት የሚደረግ ሴራ መሆኑን በመረዳት መንግስት የወሰደው አቋም ተገቢ ነው። ሆኖም ግን አንዳንድ የዓለም አቀፍ ድርጅቶች እና ሀገራት በዚህ ጉዳይ ላይ ብዥታ ስላለባቸው ተጨማሪ ማብራሪያ ቢሰጥበት እንዲሁም በሚኒስትሮች ምክር ቤት በተደነገገው ደንብ መሰረት የተቋቋመው የጊዜያዊ ሲቪል አስተዳደር ዋና ስራው ምን እንደሆነና ከክልሎች ጋራ እንዴት ተቀናጅቶ እንደሚሰራ ለዚህ ምክር ቤት ማብራሪያ ቢሰጥበት። ሁለተኛው በቅርቡ ጥቅምት 13/2013 የአሜሪካ መንግስት ፕሬዝዳንት የህዳሴ ግድባችንን አስመልክተው ኃላፊነት በጎደለው በ21ኛው ክፍለ ዘመን የማይመጥን ንግግር ያስተሳሰብ መዛባት የታየበት የመጨረሻ የህብደት ደረጃ መገለጫ በደረሰው አንደበታቸው ያንድ ሉዓላዊ ሀገር የልማት ፕሮጀክት በቦምብ እንዲፈርስ ሐሳብ የማንሳታቸው ከግዴለሽነት ንግግር ባሻገር የሀገር ሉዓላዊነት ከመድፈር የማይተናነስና ጦርነት ከመወጀ የማይለይ በመሆኑ መንግስታችን ጉዳዩን ወደ ዓለም አቀፍ ፍርድ ቤት በማቅረብ ክስ በመመስረት እንዲሁም እንዲጠየቁ ለማድረግ ምን እየሰራ ነው ወይም እንዲጠየቅ ማድረግ አይቻልም ወይ? በአጠቃላይ በዚህ ዙሪያ ላይ ለዓለም አቀፍ ህብረተሰብና ለሀገራችን ዜጎች የሚያስተላልፉት መልእክት ካለ ቢገለጽ አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ ሽመልስ አበባ። አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትራችን። ከተከበረው ምክር ቤት አባላት ለቀረበላችሁ ጥያቄ ማብራሪያ ለመስጠት በመካከላችን በመገኘቱ እያመሰገንኩ በቅርሚያ በሰጡት ሁሉን አቀፍና ብቃት ያለው አመራር ያለኝን አክብሮትና አድናቆት ለመግለጽ ወዳለሁ። እንዲሁም በጀግናው መከላከያ ሠራዊታችን ለአማራ ልዩ ኃይልና ሚሊሻ ለፈጸሙት ገድልና ላስመዘገቡት አንጸባራቂ ድል ትልቅ ምስጋና ላቀርብ ወዳለሁኝ። ጥያቄዎቼን እንደሚከተለው አቀርባለሁ። ከሃዲውና ጁንታው ቡድን ለ27 ዓመታት ኢትዮጵያን ህዝብ በከፋፍለ ግዛ የሴራ ፖለቲካ የኢትዮጵያ ህዝብን እርስ በርስ በዘርና በሃይማኖት ከፋፍሎ ሲያጋጭ እርስ በርሱ እንዳይተማመን በሚደርሰው ግፍና ጭቆና እንዳይተባበር በማድረግ እሱ ሲዘርፍና ሲያስገድል የቆየው ኃይል በህዝብ ግፊትና በውስጥ ለውጥ ፈላጊ ኃይል መሪነት ለውጡ ከመጣ በኋላ ላጠፋው ጥፋት ይቅርታ ጠይቆ የበደለውን ህዝብና ሀገር ለመካስ መንቀሳቀስ ይገባው የሌባል አይነ ደረቅ መልሶ ልብ ያድርቅ እንድሉ ምንም ወንጀል እንዳልሰራ ይልቁንም በኔ ጊዜ የተሻለ አስተዳደር ነበር በሚል ለውጡን ከማጣጣል ጀምሮ ብሔርን ከብሔር ሃይማኖትን ከሃይማኖት ማጋጨትና ለኩይ ዓላማው ማስፈጸሚያ የሚሆኑ ብርኖችን በየክልሉ በመመልመል በማሰልጠን በማስተጣቅ የገንዘብ ድጋፍ በማድረግና በማሰማራት
ንጹሃን ዜጎች ላይ የጅምላ ጭፍጨፋና የዘር ማጥፋት ወንጀል በመፈጸምና በማስፈጸም ለውጡን ጥያቄ ውስጥ በማስገባት ሳይስበው ያመለጠውን ስልጣን ለማስመለስ ለት ተቀን ሲሰራ እንደነበረ ለማንም ግልጽ ነው ግልጽ ነበር። ይባስ ብሎ ጥቅምት 24 ቀን ከምሽቱ 4 ሰዓት ተኩል አካባቢ በሰሜን እዝ ላይ ለሀገሩ ለህዝቡና ለባንድራው ፍጹም ታማኝ በሆነው መከላከያ ሰራዊታችን ላይ የፈጸመው ጥቃት የኢትዮጵያን ህዝብ አይን የወጋ ልብ የሰበረ የሀገርም ክደት የሀገርን ክብር ያዋረደ ለመስማትም ሆነ ለማመን የሚከብድ ታሪክ ይቅር የማይለው መቸም ይሁንየትም የማይረሳ አረመኔያዊ የሆነ የሀገር ክደት ወንጀል ፈጽሟል። ስለሆነም የሐረሜንና ከሃዲ ቡድን ከሞት በላይ ሞት ቢመጣ መንግስታችን ከተደበቀበት ጉሬ እየለቀመ ለህግ ከመቅረብ ወደ ኋላ እንደማይል ቅንጣት ያህል ጥርጥር የለኝም። በመሆኑም ጠቅላይ ሚኒስትራችን በየቦታው እየተፈጸመ የነበረና ያለውን የጅምላ ጭፍጨፋና የዘር ማጥፋት ወንጀል ይሁን በስራይታችን ድንገተኛ ጥቃት በመረጃና ደህንነት ተቋማችን አስቀድሞ መከላከል ለምን አልተቻለም? በሌላ በኩል ይህ ሁሉ ግፍ የከፋ ችግር እዚህ ደረጃ እንዲደርስ ያደረገው ከልክ ያለፈ የመንግስት ግስት ነው የሚሉና መንግስት ባይታገስና በፍጥነት በተሻለ ሁኔታ በመከላከያና በሌሎች የጸጥታ አካላት አስቀድሞ ሪፎርም ባይሰራ ኑሮ ሀገራችን አሁን ከገጠማት በላይ ችግር ያጋጥማት እንደነበረ የሚሉ ወገኖች ስላሉ በእነዚህ ጉዳዮች ዙሪያ ማብራሪያ እንድሰጠኝ እጠይቃለሁ። በህግ ማስከበር ዙሪያ እየተወሰዱ ባሉ ርምጃዎች በተገኙ ውጤቶችና ተልኮውን ባጭር ጊዜ ለማጠናቀቅ በተቀመጡ የትኩረት አቅጣጫዎች ላይ ባለም አቀፍ ማህበረሰብ ያለው ምልከታና እየተሰሩ ያሉ የዲፕሎማሲ ስራዎች ላይ ማብራሪያ ቢሰጥ። ከሃዲ ቡድን ለ27 አመታት መንግስቱ ነው ሲሰራ በነበረበት ወቅት የፈጸመው አረመኔያዊ ኢሰብአዊ ድርጊት ከለውጡም ማግስት በራሱና በተላላኪዎቹ የፈጸመውና ያስፈጸመው አሰቃቂ የጅምላ ጭፍጨፋ እና የዘር ማጥፋት ወንጀል እንዲሁም በመከላከያ ስራይታችን ላይ የፈጸመው የሀገር ክደት ለሀገራችን ህዝቦችም ሆነ ለአንዳንድ ያለም አቀፍ የሰብአዊ መብት ተቋማት ጭምር የተረጋገጠ ሀቅ ነው። በመሆኑም በህገ መንግስታችን ሆነ በሌሎች ህጎች ይህ ቡድን ሽብርተኝነት ተብሎ ከመያስፈርጁ ወንጀሎች በላይ የፈጸመ በመሆኑ በሽብርተኝነት ለማስፈረጅና ለዚህ ግፈኛና ወንጀለኛ ቡድን በፋይናንስና በማቴሪያል በቀጥታም ይሁን በተዘዋዋሪ መንገድ የሚደግፉ ህጋዊ ሰውነት አለን የሚሉና ህወሓት ያቋቋማቸው የልማት ድርጅቶች በዘረፉት የሀገር ሀብት ህዝብና ሀገር ለከፋ አደጋ አጋልጠዋል። እነዚህ ተቋማት ለፈጸሙት ወንጀል የሂሳብ እንቅስቃሴያቸውን ከማገድ ባለፈ በህግ ተጠያቂ ለማድረግ በመንግስት በኩል ምን እየተሰራ እንደሆነ ማብራሪያ እንድሰጠኝ እጠይቃለሁ። አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ ሙላጎ ሻፊ። አመሰግናለሁ ተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር አብይ አህመድ ከተከበረው ምክር ቤት አባላት ለሚቀርቡ ጥያቄዎች ማብራሪያ ለመስጠት በመሐከላችን በመገኛቶ ያመሰግንኩ ጥያቄዎችን እንደሚከተለው አቀርባለሁ። በሀገራችን በሁሉም ዘርፍ የተቀጣጠለውን የለውጥ እንቅስቃሴ ወደ ማይቀለበስ ደረጃ ለማድረስ መንግስቶ ከፍተኛ ጥረት እያደረገ እንደሆነ ታውቃል። ይሁን እንጂ የህወሓት ጁንታ ቡድን ከመነሻውም ለውጡን ለመቀልበስ አሰልጥኖ አስታጥቆና ምንጩ ያልታወቀ ገንዘብ በመስጠት ተላላኪዎቹን በተለያዩ ሀገራችን ክልሎች በማሰማራት ዘርን መሰረት ያደረገ የንጹሃን ዜጎች ደም በከንቱ እንዲፈስ ሲያደርግ ቆይቷል። በቅርቡ በትግራይ ክልል በሰሜን እዝ በሚገኘው የጀግናው ሰራዊት አባላት ላይ ከውስጥና ከውጭ በመለመላቸው ባንዳዎች ጥቃት እንዲፈጸምባቸው በማድረግ ታሪክ ይቅር የማይለው ወንጀል በመፈጸማቸው መንግስት ተገዶ የህገ በላይነት የማስከበር እርምጃ መውሰድ ጀምሯል። ክቡር ጠቅላይ ሚኒስትር፣ አንድ የህግ ማስከበር እርምጃው በታሰበው አጭር ጊዜ መጠናቀቁ ይታወቃል። ነገር ግን የህግ ማስከበር እንቅስቃሴው ንጹህ የትግራይ ህዝብ ላይ ጉዳት እንዳያደርስ የተደረገው ጥንቃቄ ውጤታማነት እንዴት ይገመገማል?
ሁለት የዋት ቡድን እንደለመደው የኤርትራ መንግስት ወታደሮች ጭምር ድንበር ጥሶ በመግባት እየወጉ ነው በማለት የውሸት ማረጃ ለዓለም ህዝብ ያሰራጨ ስለነበረ ከዚህ አቋያ ያለው ሁኔታ ላይ ማብራሪያ ቢሰጥበት። ሶስት መላው ሀገራችን ህዝብ እነዚህን ገዳዮችና አስገዳዮችን በመቃወም ለመንግስታችንና ለጀግናው መከላከያ ኃይላችን የሚያደርገውን ድጋፍ አጠናክሮ መቀጠሉ ያበሳጫቸው ባንዳዎች በየቦታው ያለውን የመጨረሻ ቂማቸውን ተጠቅመው ህዝቡ ላይ ጉዳት እያደረሱ ስለሆነ ለህዝባችን የሚያስተላልፉት መልእክት ካለ ቢያስተላልፉ። ከዚሁ ጋር በተያያዘ የትግራይ ህዝብ ከመንግስት ጎን እንዲቆምና በቀጣይነትም ጽንፈኛውን በማጋለጥና ለህግ እንዲቀርብ በማድረግ ክልሉ ወደ መደበኛ የልማትና የሰላም እንቅስቃሴ እንዲገባ የሚያስተላልፉት መልእክት ካለ ማብራሪያ ቢሰጡ አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ ጁኔዲን ኡስማን። አመሰግናለሁ የተከበሩ አፈ ጉባኤ። እንዲሁም ክቡር ጠቅላይ ሚኒስትራችን ለምናነሳቸውን ጥያቄዎችን ምላሽ በመስጠት በመካከላችን በመገኘቱ እጅግ አድርጌ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ጥቅምት 24 2013 ዓ.ም የህወሓት ቡድን በጀግናው መከላከያ ሰራዊታችን ላይ በወሰደው ዘግናኝና አርመናዊ ድርጊት ተከትሎ መንግስት በወሰደው ጠንካራ የህግ ማስከበር ስራን ለመደገፍ በተለያዩ የአገራችን ክፍሎች ታላላቅ ሰልፎችን በማካሄድ ለአገር መከላከያ ሰራዊታችን ያለው አጋርነት በተግባር ያስመሰከረ ይገኛል። ከዚህ አንጻር መንግስት የተጀመረው የህግ ማስከበር ስራን በፍጥነት በማከናወን ይህንን የተፈጠረውን የህዝብ አንድነትና ንቅናቄ ወደ ልማትና ዲሞክራሲ ግንባታ ፊቱን እንዲያዞር ምን እየተሰራ ነው? በሌላ በኩል ከሃዲው የህወሓት ቡድን በቅርቡ በማይካድራ ንጹሃን ዜጎች ላይ የወሰደውን አሰቃቂ አስነዋሪ ጭፍጨፋ በሌሎች አካባቢዎች እንዳይፈጸም ከመንግስትና ከህብረተሰቡ እንጠብቃል። አመሰግናለሁ። በመቀጠል የተከበሩ ወይዘሮ አርማዝ መሰለ። አመሰግናለሁ የተከበሩ አፈ ጉባኤ። በቅድሚያ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር በወቅታዊ ጉዳዮች ላይ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘተው እያመሰገንኩኝ የኢትዮጵያ ቁርጥ ቀን ልጆች በሆኑ የመከላከያ ሰራዊታችን እንዲሁም የአማራ ልዩ ኃይልና ሚሊሻ ለተገኘው ድል መላውን የኢትዮጵያን ህዝብ እንኳን ደስ አለን ለማለት ወዳለሁኝ። ክቡር ጠቅላይ ሚኒስትር በሰጡት በሳልና ትግስት የተሞላበት አመራር ለተገኘው ድልም ያለኝን አድናቆት እገልጻለሁ፣ እንኳን ደስ አሎት ለማለትም ወዳለሁኝ። በመቀጠልም ጥያቄዎችን በንባብ እንደምከተለው አቀርባለሁ። አንድ፣ መንግስቱ ባለፉት 2 አመታት የዘርና የርስ በርስ ግጭትን ለመቀነስ በርካታ ስራዎችን እየሰራ መቆየቱ የማይካድ ሀቅ ቢሆንም ጽንፈኝነትን የሚያነሳሱና አንድነትን የሚሸረሽሩ ሚዲያዎች ለአብነት የትግራይ ቴሌቪዥን፣ ድምጸ ወያነ፣ ኦኤምኤን እና ሌሎችም የሶሻል ሚዲያዎችን የሚጠቀሙ እንዳሉ ይታወቃል። እነዚህ ሚዲያዎች በልቶ የማይጠግበው ሰው በሊታ የሆነው የጁንታው ቀኝ እጅ በመሆን ለተከበረው የኢትዮጵያ ህዝብም ሆነ ለትግራይ ህዝብ የተሳሳተ መረጃ በመስጠት ህዝብን ያወናበዱ ይገኛሉ። አልፎ ተርፎም የተከበረውን የትግራይ ህዝብ በማሳሳት መንግስት ግን ለማስከበር ያካሄደ ያለውን ኦፕሬሽን በትግራይ ህዝብ ላይ የታወጀ ጦርነት በማስመሰልና በማደነጋገር የትግራይን ህዝብ ከሌሎች የኢትዮጵያ ወንድም ህዝቦች የመነጠል ስራ እየሰሩ ይገኛል። ከነዚህ ውስጥ አብዛኞቹ
የሚጠቀሙት የማሰራጫ ማዕከል ያለው ከኢትዮጵያ ውጪ በመሆኑ የእርምት እርምጃ መውሰድ አዳጋች መሆኑ ቢታወቅም ከሚመለከታቸው አካላት ጋር ተገቢውን የዲፕሎማሲ ግንኙነት ከማድረግ አንጻር የተሰሩ ስራዎች ካሉና የታቀዱ እቅዶች ካሉ ቢገልጹልን። ሁለት ከተለያዩ ምንጮች በተገኘው መረጃ መሰረት በሰሜን እዝ ላይ የተፈጸመው ዘግናኝ ጭፍጨፋ በዋናነት የተቀነባበረውና የተፈጸመው ለበርካታ አመታት አብረው በመሽግ በኖሩና የቅርብ ጓደኞቻቸው መሆኑ እጅግ የሚያሳዝን ቢሆንም በርካታ ትምርቶችን ያገኘንበት ነው። በሌላ በኩል ደግሞ ለበርካታ አመታት በተለያዩ የሀገራችን አከባቢዎች ተሰማርተው የሚገኙ ስራ ወዳድ ሰው አክባሪና ለውጥ ፈላጊ የትግራይ ተወላጆች እንዳሉ ሁሉ ከትግራይም ይሁን ከሌሎች ብሔር ብሔረሰቦች የተመለመሉ የጽንፈኛው ቡድን ተላላኪዎችና የስግብግቡ ጁንታ ቡድን የደህንነት አባላትም እንዳሉ የማይካድ ሀቅ ነው። ለአብነት ያክል ባንዳንድ የደቡብ የጋምቤላና ቤንሻንጉል ጉምዝ ክልሎች የአጥፊው ቡድን ቀኝ እጅ በመሆን በየአካባቢው የመረጃ መረብ በመዘርጋት ዘረንና ጎሳን መሰረት ያደረገ ጥቃት እንዲፈጸም በማድረግ እንዲሁም የየአካባቢውን ህዝብና መንግስት በመበዝበዝ ሀብትና ጥሪት ያካበቱ ዛሬም በውስጣችን ተሰክስገዋል። ከነዚህ ውስጥ በርካቶቹ ለአመታት አሁን ባሉበት አካባቢ የኖሩና በደህንነት ስራውም ቢሆን ከደርግ ጊዜ ጀምሮ ልምድ ያላቸው እጅግ በረቀቀ መንገድ መሰሪና ህቡ ተልኳቸውን የሚያስፈጽሙ ከመሆናቸው የተነሳ እነዚህን የበግ ለምድ የለበሱ ተክሏዎችን በትክክል መለየት ፈተና መሆኑ አይቀሬ። በዚህ ረገድ መንግስት የየአካባቢውን ህዝብ በንቃት ከማሳተፍና በሰሜን እዝ ላይ የተከሰተው ዘግናኝ ክስተት ዳግም በተለያዩ የሀገራችን አካባቢዎች እንዳይፈጠር ምን ምን ስራዎችን እየሰራ እንደሚገኝ ማብራሪያ ብሰጡ አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ እጁሉ ጊሎ። አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ጽንፈኛው የህወሓት ቡድን ለአንድ አመታት ደህንነታቸውን ሲጠብቅላቸው በነበረው የሰሜን እዝ መከላከያ ሰራዊታችን ላይ በፈጸመው የክህደትና የዘር ማጥፋት አስነዋሪ ተግባር ተከትሎ መንግስታችን የወሰደ ያለው የህግ ማስከበር ዘመቻ የኢትዮጵያ ህዝብና የትግራይ ህዝብ ነጻ ወጥቶ በበላ ሀገሪቱ ሰላም እስከሚሰፍን ድረስ መቀጠል እንዳለበት የመላው ህዝባችን ፍላጎት ነው። ለዚህ ማሳያም ሰሞኑን በሁሉም የሀገራችን ከተሞች በተደረገው የድጋፍ ሰልፎች ላይ እንዳየነው የጁንታው አባላትን ተይዘው ህግ ፊት እስከሚቀርቡ ድረስ ዘመቻው መቀጠል እንዳለበት ገልጸዋል። ስለሆነም ክቡር ጠቅላይ ሚኒስትር፣ ሰላማዊ የትግራይ ህዝብ ሳይነካ እየተደረገ ያለው ዘመቻ በስኬት እንዲጠናቀቅ ቀጣይ የሚኖሩ ቀሪ ተግባራት ምን እንደሆኑ ማብራሪያ ቢሰጡን። ዋናዎቹ የጁንታው አባላት ከዚህ በፊት
ቤተሰቦቻቸውን ወደ ውጭ ሀገራት በመላክ እንዳሸሹ ይነገራልና በአሁኑ ሰዓት ራሳቸው ሀገር ውስጥ አሉ ወይ? ካሉ ከተደበቁበት ምሽግ አውጥቶ እግፊት የማቀረቡ ተስፋ ምን ይመስላል? ማብራሪያ ቢሰጡበት አመሰግናለሁ። እሺ ቀሪዎቹን ጥያቄዎች ለመቀበል ያንድ 15 ደቂቃ የሻይ ረፍት አድርገን እንመለሳለን።